በኢትዮጵያ ወንጀል ሰርተው በውጭ ሀገር የሚገኙ ኢትዮጵያውያን ለኢትዮጵያ መንግስት አስረክባለሁ ሲል ዓለም አቀፍ የፖሊስ ተቋም ኢንተርፖል ማስተማመኛ ሰጠ። ሰሞኑን አዲስ አበባ የመጡት የኢንተርፖል ዋና ኃላፊ ዶክተር ጀርጋን ስቶክ ከፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሶ ጋር ከተነጋገሩ በኋላ ኮሚሽነሩ መግለጫ ሰጥተዋል። ኮሚሽነር ጀነራሉ ሀገራችን ኢትዮጵያ የኢንተርፖል አባል ከሆነች ከ60 አመት በላይ እንደሆናትና አሁን ከ194 ሀገራት ጋር ግንኙነት ያላት መሆኑን ገልጸው አሁን የተጀመረውን ለውጥ ለማስቀጠልና ዘላቂ ሰላምን ለማምጣት ከሁሉም ሀገራት ጋር መልካም ግንኙነትን ማጠናከር ይኖርብናል ብለዋል። ከዋናው ኃላፊው ጋር በነበራቸው ቆይታ በዋናነት በሁለት ጉዳዮች ላይ የመከሩ ሲሆን አንደኛው የኢንተርፖል ስራዎችን በተደራጁ መልክ ለመስራት በግብአት በስልጠናና የቴክኖሎጂ ገዛን ሲመለከት፣ ሁለተኛው የኢንተርፖል ደንብ በሚፈቅደው መሰረት በሰብአዊ መብት ጥሰት ወንጀል የተጠረጠሩትን የትም ሀገር ወንጀል ፈጽመው መደበቅ እንደማይችሉ በሚሉት ጉዳዮች ላይ ተነጋግረዋል። የኢንተርፖል ኃላፊ ዶክተር ጀርገን በበኩላቸው ኢትዮጵያ አሁን የጀመረችውን የእድገት ጎዳና በማድነቅ የተለያዩ ስልጠናዎችን ለመስጠትና የፎረንሲክ ምርመራን በቴክኖሎጂ እየታገዘ እንዲሆንና ማንኛውም ሰው ወንጀል ፈጽሞ የትም ሀገር መደበቅ እንደማይችል ተናግረዋል።